ሁሌ ዳጉ ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ ሁሌ ዳጉ ውድ አድማጭ ተመልካቾቻችን እንደምን አላችሁልን? አካል ጉዳት መቼ እንዴት በመሐለማ በምን ምክንያት እንደሚፈጠር እንብዛም አናውቅም። ያ ማለት ደግሞ ሙሉ በሙሉ አይታወቅም ማለት አይደለም። የተወሰኑ የአካል ጉዳት መከሰቻ መንገዶችን በተለያየ ትምህርት ዕውቀትና አጋጣሚ ልንረዳቸው ልናውቃቸው እንችላለን። አንዳንዶቹን ግን መቼ እንደሚፈጠር በተለይ ብዙዎቻችን አናውቅም። ምክንያቱም እስቲ ዛሬ አካል ጉዳተኛ ልሆን ብሎ በእቅድ ወጥቶ አካል ጉዳትን ይዞ ወደ ቤቱ የሚመለስ ማንም ሰው የለም። ምክንያቱም አካል ጉዳተኛ መሆን አንፈልግማ። ስለዚህ አካል ጉዳት ግን በየትኛውም አጋጣሚ በየትኛውም እድሜ በየትኛውም ሰዓትና በየትኛውም ጾታ ላይ ይሄንን ሁሉ ሳይለይ ሊገጥም ይችላል። ስለዚህ የአካል ጉዳትን ጉዳይ ከባድ የሚያደርጉ ነገሮችን መቅረፍ ተገቢ ነው የሚሆነው። ከነዚህ በዋናነት የሚጠቀሰው የአስተሳሰብ ለውጥ ማምጣት ነው። የአስተሳሰብ ለውጥ ከመጣ ሁሉ ነገራችን አመለካከት ላይ ከሆነ አካባቢያችንን ምቹና ተደራሽ ለማድረግ የትምህርት ተደራሽነትን የተለያዩ የአመለካከት ችግሮች ከተቀረፉ እነዚህን ሁሉ ማረጋገጥ እንችላለን። ይህ ከሆነ ደግሞ የአካል ጉዳት ጉዳይ ተካታችነቱ አያጠራጥርም ማለት ነው። አንድ አካል ጉዳተኛ በማህበረሰብ ውስጥ ታቅፎ ተካታች ከሆነ ይህንን ልብ ልትሉልኝ ይገባል። ተመጽዋች ወይም ታጋሽ ወይም ተደጋፊ ሳይሆን ተካታች በኩል ደረጃ አገሩን የሚጠቅም ማህበረሰቡን የሚያግዝና ራሱንም ቤተሰቡንም የሚያግዝ አካል ጉዳተኛ ተካታችነቱ ከተረጋገጠ ልዩነቱ የቀለም ያህል ልዩነት ይሆናል ማለት ነው። የቀይ ወይም የጠይም፣ የረጅም ወይም ያጭር፣ የወፍራም ወይም ደግሞ የቀጭን ሰዎችን ልዩነት እንደምንጠቅሰው ቀለል አድርገን ልንጠቅስ እንችላለን። ስለዚህ በአካል ጉዳት እና ጉዳተኝነት ላይ ለመስራት ሰው መሆናችን በቂ ነው። የኔ ዓለም ካሳው ከመላው የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ የምንዘልቅ ነው የሚሆነው። የ30 ደቂቃ ቆይታ ያለው የሁሌ ዳጓችን ዛሬ በዳጉ ሌላው ገጽ ታጅቧል። ዳጉ ሌላው ገጽ ሁለተኛውን ክፍል ከአቶ ፋሲል አየለ ጋር የሚኖረንን ቆይታ ወደ እናንተ እናደርሳለን። አቶ ፋሲል አየለ በቼሻየር ኢትዮጵያ ለ28 ዓመታት በአካል ጉዳትና ጉዳተኝነት ዙሪያ ላይ ሲሰሩ የነበሩ ናቸው። ከግል ተሞክሮቻቸው ተነስተው ቼሻየር ምን እየሰራ ነው፣ በቀጣይነትስ ምን ያስባል የሚሉትን ሀሳቦች ወደ እናንተ ለማድረስ ዛሬ ሁለተኛውን ክፍል ይዘን ወደ እናንተ መጥተናል። ቆይታችንን ትወዱታላችሁ። መልካም ጊዜ። ቼሻየር ኢትዮጵያ በቀጣዩ ጥር ወር ላይ 60ኛ ዓመቱን ለመድፈን በዝግጅት ላይ የሚገኝ ነው። የአካል ጉዳትና አካላዊ ሁኔታን ለማሻሻል የሚሰራ ድርጅት መሆኑ ይታወቃል። በተለይም ከእንቅስቃሴ የአካል ጉዳት ጋር በተያያዘ የብዙዎቻችን አእምሮ ውስጥ የሰረጸ ስምና ተግባር እንዳለው ይታወቃል። በመሆኑም አሁን ደግሞ ስራዎቹን እያሰፋ በአጠቃላይ የአካል ጉዳተኛውን ሁለንተናዊ ለውጥ ለማምጣት ከሚጥሩ ጥቂት መንግስታዊ ያልሆኑ ድርጅቶች መካከል አንዱና አንጋፋ ሆኖ እየተንቀሳቀሰ ይገኛል። እርግጥ ነው 28 ዓመት ቀላል ጊዜ ላይሆን ይችላል፣ ግን ደግሞ ብዙዎች ጋር አይተነዋል። ስራዬ ነው ይሄኛው፣ ይሄ ስራዬ፣ እዚሁ ቢሮ ቆልፌበት ሄዳለሁ፣ ቤቴ ስሄድ ደግሞ ሌላ ህይወት አለኝ፣ ማህበራዊ ኑሮዬን ስራዬ እንዲቀላቀል አልፈልግም እንላለን እና ከዛ አንጻር የእርስዎን ስራ ከህይወቶ ጋር የሚያቀላቅለው የተለየ ነገር አለው? እኔ እንደ ስራም አይደለም፣ ያው በቃ ህይወቴ ነው። ከዚህም ውጭ እኔ በምናምን አለው ትምህርት ሰዎችን መለወጥ አለበት። እኔ እንግዲህ ሶሲዮሎጂ እና ሶሻል ወርክ መማሬ ያ ማህበረሰብ ውስጥ እጠቀምበታለሁ፣ ህብረተሰብ ውስጥ ለውጥ ለማምጣት ኢንጀስቲስን ልክ ያለመሆን ነገር ለማስተካከል እጠቀምበታለሁ። ሰፈሬም ውስጥ የተቸገረ ሰው ሳይ አላልፍም። ህብረተሰቡም ሲሳነፍ እናንተ ሲል አንዳንድ ጊዜ ማስተባበርና አንድ ላይ እንዲመጣ የማድረግ እንትን አለኝ። ግን ከአካል ጉዳት ጋር የተነሳውን ነገር ስመለከተው እኔ ቤቴም ይዤው የሚሄደው ነገር እንጂ ውስጥ ያለ ነገር ነው እና እንዲህ የምተወው ነገር አይደለም። እና አካል ጉዳት የለብኝም ለማለት አለፍም። ይኸው እንግዲህ መነጽር ጀምሬያለሁ።
እንግዲህ መንጽር ማረከ ከጀመርኩ አንድ 10 አመት ሆኛል። አካል ጉዳተኛ አላለመሆን ዋስትና የለንም። ብዙ ሰው የሚሳሳተው ምንድነው አካል ጉዳተኝነት ልብሳችን ነው። በቃ አናበልጥም። አሁንም ምክንያቱም እናረጋ የነውና ሰው እንግዲህ አንዳንዱ ቀስ ብሎ ባዮቹም የሚጀምር አሁን ማልጆቻችን እኔ ልጆች አሉኝ አሁን እነሱ ባራቱም በመጀመሩ መነጽር እንኳን እንደምንም 60 ድረስ ደርሰናል ምንም እንደሳንልና ላፕቶፑም ኮምፒውተሩም እንትን ያላቸው ሞባይሉም እንትን ያላቸው ነውና አካል ጉዳት በቃ ማምለጣቸውም ሰዎች እኮ በህይወታቸው ሂደት ውስጥ የተለያዩ እንትኖችን ያልፋሉ እድሜ እርከኖችን ሲያልፉ እነዚህ ነገር ማለፋይ በመነጽር ይጀምራል። አሁን ወደ ውስጥ ያለውን እሱን አዘርዘርም አንጨርዘ ስኳሩ ደብዛቱ እነሱ ሞተሩ እንትን ያለ ሲል ግን ለዛ ደግሞ ቤታችን አስቀድመን ጠርገን ማዘጋጀት አለብን። አሁን የሚታየው ችግር እኔ ተላልቆቹ ሽማምንቶቹ አንዳንዴ ስናስረዳቸው ባካቹን አጨቅጭቁንኛ አሁን ሰው በልቶ ጠጥቶ ማደሩን ነው እንጂ ይላሉ። ግን ለራሳቸውም ቢሆን እና መዘጋጀት አለባቸው። ቤታቸው እነሱ ወደዛ ሄዳሉ። ግን ያስታውሳለሁ በ2007 ዓ.ም ተመረጠ በእንደ ፈረንጆች አቆጣጠር የቼሻየር ዓለም አቀፍ ጋራ ጥምረትን ኢትዮጵያ ውስጥ አፍሪካ እንዲመጣ አደረግን። 157 ሀገሮች አካል ጉዳተኞች ሲመጡ ትልቅ ኮንፈረንስ እንዲካሄድ እና በዛን ጊዜ በጣም ይገርምሽ ትላልቅ ዓለም አቀፍ አካል ጉዳተኞች ንቅናቄ መሪዎች ሀብታሞች በጣም የተማሩ ሰዎች ሁሉ ነበር የሚመጡት። አክሰሰብል የሆነ ሆቴል ለመፈለግ ተቸገርን። እኔ አስተውሳለሁ አንድ ሆቴል ባለቤት እንዴት አታዘጋጁም ስላቸው እኛ እንግዲህ አካል ጉዳተኞች እንዴት ትልቅ ሆቴል ሲያርፉ አይተን አናቀም ብለው አስቀውኛል። አፍሪካ ህብረት ነበር የሚደረገው። አፍሪካ ህብረት አዘጋጅተን ፕሬዚዳንት ግርማ ነበሩ የዛን ጊዜ። እሺ የት እናስቀምጣቸው? ደረጃው ላይ ወተን ኦፕኒንግ ሪማርክ ለመስጠት ስለጠፋ እሳቸውን አውርደናቸው ታች እዛ ላይ ሆኖ ነው እንትን ያሉት። ይሄ እንግዲህ በጣም እንትን አይደለም። ሁለተኛ የወርልድ ባንክ የዚህ የአካል ጉዳተኞች አማካሪ የነበረች በፕሬዚዳንት ኦባማ ጊዜ ውልጀር ነው የምጠቀመው እና እሷን ትራንስፖርት ለመውሰድ አክሰሰብል ቫን ጠፋ። ስለዚህ እኛ መስሪያ ቤት የሆነ እንደዚህ ነገር ሰርተን ለጊዜው እዛ ሚኒባስ ውስጥ አድርገናት አመጣናት መለስናት እና ከዛ በኋላ ኤሌክትሮ ነገሮች የተሰሩ አሁን አውቶቡሱም አክሰሰብል ሆነ፣ ባቡሩም አክሰሰብል ሆነ፣ መንገዶችም ከዛ ወዲህ ትንሽ የተሻሉ ነገሮች ሰርተዋላ። ብዙ አካል ጉዳትን በሩቅ ነው የሚያው፣ ቅርብ ያለ እሱ ጋር ያለ መሆን አሁን ደግሞ የደረስንበት ሁኔታ ደግሞ የሚያሳዩ ይህን ነው። እና አሁን ምንድን ነው ችግሩ? እኔ አሁን ሳየው ሁሉ ጊዜ በርቀት እናየዋለን እሚውን እንደሆን አሁን ባለፉት ዚልሽ እንደሆነ እነዚህ በኢትዮጵያ እንደው የነበሩትን ለውጦች በሁለቱ ትራንስፎርሜሽን ቅድ ሲግኒፊካንት የሆነ ለውጥ አለ። ዲናይ ማድረግ አይቻልም። እና በዚያን ጊዜ የአማካይ የሆነ የሰዎች የመኖር እድሜ ወደ 62 ደርሷል ተባለ። በዛ ምክንያት ድሮ እንግዲህ 60 ዓመት የነበሩ ሰዎች ሽማግሌ ይባላል። አሁን እኛ እንደ ሽማግሌም አይሰማንም። ደህና ነው አለ ገና ነው። ይሄ አቨሬጅ ላይፍ ኤክስፔክተንሲ ሲሄድ የኑሮ መለውጥ ሲመጣ የሰዎች የስራ ህይወት እና እለታዊ እንቅስቃሴ ሲቀር ብሶች እንደና በአሁን ድሮ ለአካል ጉዳት መነሻው ክትባት አለመውሰድ፣ ደህና ነገር አለመገብ የመሳሰሉት ነገሮች ነበሩ። ኤርሊ ሜሬጅ ብዙ ጊዜ ሴቶች የጋብቻ እድሜ 14 13 ዓመት ነበረ። አሁን ግን ህብረተሰባችን ውስጥ ትራንዚሽን አለ፣ ለውጥ አለ። በዚህ ምክንያት የሴቶች የመውለጃ ጊዜ ያደገ ወደ 35 40 ድረስ ማሰርሳቸውን ማሰርሳል ፒኤችዲን ይላሉ። ከዛ በኋላ እንግዲህ የመውለጃ ጋር ያሉ ልጆች ሲወለዱ የተለያዩ አይነት ፕሮብሌሞች ይመጣሉ። ህብረተሰባችንም ውስጥ ስንመለከት እንደዚህ ስኳር በሽታ የሚባለው ባደጉ ሀገሮች ውስጥ የሚታዩ እነ ደም ብዛት የመሳሰሉ ነገር መጥተው አሁን ዛሬ እነዚህ ተላላፊ ያልሆኑ በሽታዎች ለአካል ጉዳት በከፍተኛ ነው። ውፍረት ከቁመት ከሰውነት ጋር ተመጣጣኝ ያልሆነ ውፍረት አሁን ከፍተኛ። ይሄ ደግሞ በተለይ ስኳር አይነቶቹ ከፍተኛ የሆነ ወጪ የሚያስከትሉ በሀገር ኢኮኖሚም ላይ እና ጤና ጥበቃም ከ2012 ጀምሮ ባወጣው እንትን እኮ የህክምና ፒላሮቹ ፕሮሞት ማድረግ መከላከል ማዳን እና የተሃድሶ ብሎ ይህንን ያወጣውም ለዚህ ነው። ምክንያቱም ትላልቅ ችግሮች እየመጡ ሄዱ። በዚህ ምክንያት የግድ ነው የማይቀር ነው። እና ማንም ሰው ዲዚብሊቲን አያመልጠውም። ሳይታመም የሚሞት የለም፣ ሲታመም ሊሚት ያደርገዋል አለ እንቅስቃሴውን። ነገር ግን አስቀድሞ ሁኔታዎች የሚመቻች ሰዎች ሳይሄዱ የህክምና ኢንተርቬንሽናችን ፕሪሃብቴቲቭ ቢሆን
سوچ گودا سایدر سبایچو اینو گوداتون بهم کلوس درجه بیسرانو رو اگر گلو توش می‌نورو بزرگ سوچ متعدد کنچلاله کدام نالوم 5 میلیون ساکار گوداتن یا هنامالات بزی بینی ابرو سبز 5 میلیون دیپندنسی ماره کولوم برای دمو دیپندنسیون تو ایه دمان نیام سو دمان من نیاز چنام گری بریم اچن بس اوتا چن لندو و تو لندو کابل و میکب با ما برای گاله تا بتوانی گاله لام اینو لو مت آلاتیون آلت فتوانی علو نو نو لوارلم نه اکال گودات سننیم رداون دزینو نه من نم سو کاتا تونو چن از آهنم یه راسون بیت مزگه جن نهال بات آن نزیت رال فوک گم بتو اکسس ات در راه شیال رو کو تمرت مینیستر تمرت بیت و چون این میکه کل آرات فوک کنجو کنجو یه سر اکال گودات هنیا تماری چن دارلو کزنگا بمن سر ویل ما سر آهن تورناتوس نهال نو بزی بات تورناتوس هبرس سون اگن ازو سنتو اکال گودات هنیا نو سنتو از آهن تنو من اسفل لگوال نزین هلونم اکاتاش بونه تا کامیلا مادرگ یکت یان دانو کتنانشو یه منگس استراد راه روی جمرو که کفتنی اوترسه به بکیونه تا دهتا تا مزگو نورو یه منگس تیمی لومات کد اکاتاش مونهالو بطلونم آنی یه چرو تا رگنات گوداسه آن مبتم گنده تامنو اگری تو میفرم چه چهارم اکفتن کاریوچ منگس تیم تو یه کیونو بسراس لونه لذی مسراد لراساتی مسراد نه طولو نم بچه چو ولندو اندو به من اینم منگد نو بیت سبست اینن حساب لمسراد زیمت مکر Indah kata mana ya, lucu je, kan ego garan, bazi udah mana lalu tu na, baca syairum, grukuzom, zaman naga syasunorum, kalau jual syair itu cawu tu selat dagu, nazaran aja bazi bakul. Henin bermarak bakul, tak sakti orang jual biasa semua, tegel no, ia serdan no, ia sahu kan no, kata ko amat hiya zaman sed, askedai johon ini tahu cini noru, bermin orang tu matra kuculu. Entah lemah lat mukaran lasta usah lalu tanah sebab merchakam atau tuh fit. Mungkin sebab tam highly flexible lah bermerchakam lah macam mana pelona. Mendo izi hensa gembata fakar dulu bas cek kuai mau tahu tu zilanya lagi. Nah, bagaimana orang lulus sih belau tahu kan? Tahu baru lah entah nalam. Terderas mara gensa ocen. Kau mungkin asgadaj pelanu jamru jamral. Anda so besar. Betul terderas mana lah. Ayat tahu kemana kan aku paralyzed di mana entah lasta usah lalu anda niaga. Mima tu sah, betal lah cew, J plus tu betina, dengan stroke matu cew, terus syarat sila cew, banyu betah cew mungkin atal cew, mungkin atuh mih banyu betah cew, kami tahu betah cew, and end itu sana cah seram sana sini berkafter lah. Kafir alis foot. Na mungkin atal cew, baru anda muslih sahaja ni mesti ada kut sah cew, mungkin dzin dani safari luna cew, baka iya tulis tak kami sendiri betalu, ini negeri, anda garis standar noro, iya baru cuma tan, iya mungkin asyik dah jemuan lepas. بگل سب نزدیک نگرو چند مرد ساختم نه ثکو همایی مادرک نزدیک ناسک دایجونگن نام مانی سوچ چاچن مکابا بیت مرتو کاموچ مکابا بی این سوچ آمنو باچون دیه توی مادرک سراغ مسرات هر لبات ناسک دایجونی تاوش منو را لبات چه ولگی بابا گو فکر اند سواندن کمیس با ما را گاتو بچو مگر نه تو ملیمی تارگشال راسو میشه توت بتوان چرا ساختو اینکلوسیون دیونو اند سو بیش سراغ راسون ماسب کشاله خطرات دا یارا گالگن من مالونم کارل راسو ایزا سال باید هونا، نه؟ باتام هر روز سبوست لامالو وقت نزین نگروش باتام مسرات هر لب، آونی تسرو من کروش لاین کفات وچ نبجالن، بزو این سوران تا کفرو تو آدیو تو سلام اینا برو سیمبل سو بتو کفرو تو تا گرته بی تاچو آللو ولو آللو، بزی کوده تا یکی نه تو میل، من گستم من دزیارو گوتن که خنثی باجیم رو یکی نبر بتو، مگر از میکاتارلو است اچو این کرکارون کفرو تو. Gan, pakai negara, ibu gua fakari mana. Landa semua muka-muka si landa semua, orang ini dem sifirlek, orang ini politikai dia sifirlek. Yang negara, iyalah, kerja demu hala praktikalan neo. Akal kurang tanya orang urus zaman lahir seta. Agar itu orang negara ini sila Allah pun milo. Kurang tu orang kuantan ayam. Aku bakat demai tasin doa ni. Maskalah dewa berana perang tu, anda akal kurang tanya alis, matu kau lu kurang abra Allah ala. Ada lah, mungkin hati hati lekan. Ya sayen. Ah, na ihe minden demi sayen. Akal kurang tanya orang ini merasun. Hal kau tahu mana Allah lagari bulan. Ulk ziba ziba hulai dah gulai senana sa yemen nora. So kemafat aru jamro engdi. Aku ni mat aku dah dalam. Ya kal aku dah aku dah. Tenan tenan ya tafat aru hema much. Mafti agin tu alam sali cebin bernusit. Badam begin zabi utafat ara sa watch. Badam anda hune awri mik otro yena bara sa watch engdi virus wada macos. Alu sa watch si kalau aitanal. Banyak min kau bezumat phone agar ucunya yena bat kizina bara na. Yakin, anda mai lewat elem,
አስተሳሰብ ተለወጠ አሁን እንግዲህ በሽታ ሙሉ በሙሉ አልጠፋም ይታወቃል ቫይረሱ አልጠፋም ግን ደግሞ የሰዎች አስተሳሰብ ተስተካከለና ስርጭቱንም በተወሰነ መንገድ መለወጥ ተቻለ ሰዎችም የቀደመ ህይወታቸውን የሚነጥቃቸው አልነበረም ያካል ጉዳቱን ጉዳይ ደግሞ ስናይ ወደ ኋላ ስንመለስ ሰው ከተፈጠረ ጀምሮ አብሮ አለ በተለያየ መንገድ ያካል ጉዳት ይፈጠራል በተለያየ መንገድ ይሄን አስተሳሰብ ለመለወጥ ሰዎች የኔ ጉዳይ ነው ብለው አሁን ቀድም እርሶ ሲያነሱት እንደነበረው ይሄ የኔ ጉዳይ ነው ቤቴ ለራሴ ነው መመቻቸት ያለበት ትምርት ቤቴ ለኔ ነው ለኔ ልጆች ነው ለኔ እህት ነው ለኔ ወንድም ነው ብሎ ማሰብ ያልተቻለበት ሁኔታ ምንድነው እንደው እርሶ በምን አይነት መንገድ ሊገልጹት ይችላሉ ምንድነው ችግሩ የማስተማር ዘዴው ነው ሰዎች ያካል ጉዳትን ቀድም እንዳሉት ሩቅ አድርጎ ማሰባቸውን መስበር አልቻልንም ምንድነው ችግሩ ችግሩ የማስተማሪያ ዘዴ ይመስለኛል አሁን ቀድም እንዳልኩሽ ትምርትን እዚህ ሀገር ሰው የባህሪ ለውጥ ያመጣል የሚለው ነገር ነው ብዙ ጊዜ እንትላለው እና ቀድም ካነሳሽ ከኤችአይቪ ጋር አስተውሳለሁ ኤችአይቪን እኮ መተላለፊያውን መንገድ ተነግሮ እንኳን ሰዎች እሱን ያለፉ ኢቭን ሐኪሞች ሳይቀሩ ችግር ላይ ወድቆ ነበር በቃ ያወቁ በቃ ያን የባህሪ ለውጥ ለማምጣት እና ትምርታችን የባህሪ ለውጥ ያመጣል ያመጣም መቼም እንደ ትምርት ባለማዎች እንተውና ብዙ ጊዜ አይናችንን ያለማመን ነገር አለ እንደ ካልቸርም እንደው የጆሮአችንን እናምናለን ይያስባለው ነው አንዳንድ ጊዜና ሰዎች የባህሪ ለውጥ አያመጡም እና በዚህ ምክንያት ምን ሰማውን ነገር ቶሎ ነው ሪቴንሽኑም በጣም አነስተኛ ነው በዚህ ምክንያት ፕራክቲካል አንወስደውም ምንድነው አንድና አንድ ሁለት ነው ሲባል አንድ ባቄላ ሌላ ባቄላም ተን ሁለት ነው ብለን ወይንም አንድ ዛፍ አምጥተን አንድና አንድ ሁለት ዛፍ የማሳየት አይነት ትምርት አይደለም ንድፈ ሐሳብ ይበዛል የትምርታችን በዚህ ምክንያት ተግባራዊ አይደለም አዎና በኮንሴፕት ደረጃ ያሉ ነገሮች የሚይዙ ይመስለኛል ፕራክቲካሊ አሁን አንድ ሰው ነገር ሲነገር ከራስ ህይወት ጋር ያያያስኩት እንዴት ነው አንድ ህይወት የለውጥ ካለኝ ሰው ባገኝ እንዴ አርገኝ ነው ሲለኝ ትላለው እኔ ራሴው ቀላል ምሳሌ እንግዲህ እዚህ በእኛ የደህንነት ቀነሳ ፕሮግራም አለን ጋር ካለ ጉዳተኞች የወላጆች እና እዛ ላይ እንሰራለን አንዳንዴ 500 ብር 1000 ብር ግራንት አረጋናቸው ህይወታቸው ተለወጡ ሰዎች ያለው በ500 ብር ደህንነትን የቀረፉ ሰዎች እንደውም እዚህ ሰሜን ሸዋ አንድ ፕሮጀክት አለን እዛ ወስደሽ ሁኔታዎች ይስተካከሉና በቃ ዶሮ አርብተው በጣም ኑሯቸው ተሻሻለ ሰዎች እናቃለ ግን እኔ ደግሞ እንደነሱ ቤቴ ዶሮ አርብቻ አላቀም ግን አንዳንድ ምርጥ ሰዎች አሉ እዚያን ሰሜን ሸዋ እና ሪሚ ባላካዊ እኛ ዶሮ ያዋጣኛል ብለው አንድ ያካል ጉዳተኛ ባለቤት ባለዩ ነው ካል ጉዳተኛ ባለቤትየው 35 ዶሮ ገዛንላቸውና ሰጣናቸው እና በአንድ ጊዜ ሴትየው በቀን እንደው 30 ዶሮ እንቁላል ሲያገኙ ብር በብሩ ነው እና መጨረሻ ላይ የጨማመሩ በጣም ጥሩ ጤት አመጡና ጎረቤታቸው ያዩ ነበር ሌላ ጊዜ ስንል ጎረቤትየውን ጀምራል ምን ነው ስላቸው እንዴ እሳቸውን እንዲህ ከድነው ተጠያ የሆነ ሰንተናል አንዳንዴ የምናመጣቸው ፕሮጀክቶች ማህበረሰቡን ሌላውንም ያነቃቃ እንዲያነቃቁ መሆን አለባቸው እና እንዲህ ዲሞንስትሬትድ የሆነ የትምህርት አይነት ይለውጣል ብዙ ሰዎች አሁን ውጤት ያመጣ ነገር ሲናገሩ ነው የራሴ ዩኒቨርሲቲ አሁን ስንማር እንግሊዝ ሀገር ስላለው ሪሃብቴሽን አሜሪካን ስላለው ነው የተማርነው እዚህ ግን ነቸሻየር ነበሩ እዛም አልወሰድም ምን ነው ቢያሳዩ አዲስ አበባ ዩኒቨርሲቲ አንድ ቦታ ሳይወስደን ነው የጨረስነው ያንን አመት ቲዮሪውን ስንማር ቲዮሪም ብቻ እኔ ደግሞ አሁን እዚህ ቸሻየር ከመጣሁ በኋላ እባካችሁ እነጆች እያመጣችሁ ፕራክቲካሊ ይውል ነበር አልሳካላችሁም የበጀት ነገር ምናምን ይላሉ እዛም አስተማሪዎች የምናሳይ ፕራክቲካሊ እንዲለወጡ ማድረግ እንችል ሪሃብቴሽን ምንድነው ዲዚብሊቲ ምንድነው ካሪክለሙ ነው ችግር ካሪክለሙ ወደ ተጨባጭ ወደ ሆነ እንትና አይሄድም እና ወደዛ ብናረግ በብዙ መልኩ ሰዎች አሁን ሌሎች ሀገሮች እኮ እንትን ስንል ከታች እነሱና ሰዎቻቸው ፕራክቲካል በተለይ እኔ አሁን ዚስ ታይም እንደዚህ ያሉ እንደዚህ ኢኮኖሚ እንትኖች ተጽዕኖዎች በሚኖርበት አካባቢ የትምህርት ስርዓታችንን ፈትሸን በተጨባጭ የሚለውጡ ሰዎች ማዘጋጀት አለብን የድሮቹን ነጋና ቀመን ነገሮች ወዴት እንደሚሄዱብን እና በሰዓት ራሳችን ያለንን ተቅመን የተሻለ ቴክኖሎጂ እንደዚሁ መፍጠር እንዲቻል ያሉትን ሜንቴን ማድረግ እንዲቻል ማድረግ ብዙ መስራት አለብን ብዬ አስባለሁ እና ይሄ የመለወጡ ጉዳይ አልተለወጠም አንልም ግን ጊዜ እየወሰደ ነው ሀስም
ስምንት አመት ቆይታችሁ እንግዲህ በተለያየ መንገድ ከውጪ በሚገኙ እንደው እሱን እንደ መልካም አጋጣሚ ማንቆጥረው ግን ደግሞ የብዙ ሰዎች ህይወት ተለውጧልና እንደ ቼሻይር ሳይሆን እንደ ኢትዮጵያ ብለን ለማሰብ የሚያስችለንን አቅም ማምጣት ያቃተን ለምንድን ነው? ለምሳሌ አካል ጉዳተኞች ዓለም አቀፍ የመብት ስምምነቶች አሉ፣ እኛ ሀገር አዋጆች አሉ፣ መመሪያዎች ይወጣሉ። እነዛ ወደ መሬት ወርደው ግን ተግባራዊ ለመሆን እንቅፋት ይዛቸዋል እና እንደው በርሶ እይታ በ28 ዓመት በዚህ ጉዳይ ላይ እንደ መስራቶ ከባዱ ነገር ምንድን ነው? ባጀት ተመድቦለት መንግስት ራሱ አግዞት ሌሎች የሚሰሩ የመንግስታዊ ያልሆኑ ድርጅቶች ሲፈጠሩ እነሱን አጠናክሮ ለመቀጠል ቦታ ሲያስፈልጋቸው ቦታ የተለያዩ ግብአቶችን አስተካክሎ ይሄ ስራ እንዲቀጥል ያለማድረግ ችግር ከየት የመጣ ነው? የቱ ጋ ነው ችግሩ? እኔ አመለካከት ችግር ይመስለኛል። በፖለቲካም ይሁን በተመንጃ ስልጣን ላይ የሚሄዱ ሰዎች የዚህ ህብረተሰቡ አካል ናቸው። ስለ አካል ጉዳተኝነት፣ ስለ መፍትሄው፣ ስለ ችግሩም መጫና ግንዛቤ የላቸውም። በቃ የሚፈሩት ያን ጉልበተኛውን ጠመንጃ ይዞ ያው ገብቶ ይፈነቅለናል ብሎ የሚያስቡትን እንጂ አካል ጉዳተኛው መብቱ ነው ብሎ አያስቡም። ይበቃዋል አካል ጉዳተኛ ነው ብሎ ያስባሉ። እነዚህ ነገሮች ባለፉት 15 ዓመት ተለውጠዋል በተወሰነ መልኩ። ግን አሁንም ቢሆን በእኛ ሀገር አሁን ተጨባጭ ሁኔታ ከኢትዮ ኤርትራ ጦርነት በኋላ ሌሎች አዳዲስ ተሃድሶ ተቋማት ተቋቋሙ በመንግስት። በእርግጥ የሰው ኃይልም በሰው ኃይልም በአቅምም ደካሞች ናቸው። እሱም የመንግስት ትኩረት አለማድረግ ነው። አሁንም መንግስት የሚያስበው ለሌሎች ነገሮች ነው፣ መብት አድርጎ አያውም። እኛ ደግሞ ኢንጀስቲስ ነው ኢፍትሃዊነት ነው ብለን እናስባለን። መብቱ ነው ታድሶ። በተለይ ደግሞ ፖቴንሻሊ እነዚህ አሁን የተሰሩት ቆንጆ ቆንጆ መንገዶች፣ የተሰሩት ህንፃዎች፣ የተሰሩት ኢንፍራ መሰረተ ልማቶች ጉዳት እያደረሱ ነው። አሁን ደግሞ ጦርነት ውስጥ ነው ያለ ነው። አካል ጉዳተኛው ቁጥር እየጨመረ ነው። ላለፉት ከኢትዮ ኤርትራ ጦርነት በኋላ መንግስት አሁንም በጀት አልመደበም። በሰው ኃይል ልማት ላይ ጎንደር ሆስፒታል ማለት ጎንደር ዩኒቨርሲቲ ፊዚዮቴራፒስቶችን ያሰለጥናል። በአመት 15 20 ነው የሚያሰለጥነው በአመት። አዎ፣ የሰው ሰራሽ አካል የሚያመርቱ ሰዎች አልተሰለጠኑም። እነዚህ አስፈላጊ ዘርፎች ናቸው በጣም። እና እኛ ብዙ ጊዜ ስንታገል አንዱ በአንዱ እያሳበበ ቀጣሪው መስሪያ ቤት ዝም ብላችሁ እንዲህ ቅጠሩ ለምን ትሏላችሁ፣ ነገ ስራ ቢጠፋ ምን ልታደርጉ ነው በሚል መሰበብ አሁን ሌላ ጦርነት ውስጥ ገባን። አሁን ከየት አምጥተን ነው እነዚህን አሁን ሀገራቸውን ሲጠብቁ የተጎዱ ሰዎችን እንትን የምንለው? እና ባለፉት ሶስት አመታት በዚህ አቅጣጫ የተሰራው ስራ ኦልሞስት ምንም አይደለም ማለት። እኛም አሁንም በፈረንጆቹ ጥገኝነት ስር ነው ያለው። እነሱ ደግሞ ሲላቸው የሚገኘውን እርዳታ ፖለቲካ ያደርጉታል፣ ሲላቸው መንፈሳዊ ለእኛ ብቻ ሀሳቢ ያደርጉታል። አንዳንድ ጊዜ በጣም ንድፈ ሀሳቦች ተዘርግተው ኢትዮጵያዊት እናት አካል ጉዳተኛ እናቷን እንደምታገለው ሊነግሩን ይሞክራሉ። ዊች ኢዝ ኖት ትሩ። ኢትዮጵያዊት እናት ልጇ ልጇ ነው ምንም ቢሆናል። በጣም ያን ያህል እናቶች እንኳን ልጆቻቸው እኛ ኢትዮጵያዊት እናት እንደው የበለጠ ትንከባከባቸው ህይወቷን ትተው እንደሆን ነው እንጂ እዛ ድረስ ንድፈ ሀሳብ ተቀምሮ ያንን እንድንቀበለው እንድናምነው በኢትዮጵያ ማህበረሰብ ውስጥ የተሃድሶ አገልግሎት እንዳሌለ ባህላዊ የተሃድሶ ፊዚዮቴራፒ እኮ አለን አይደል? ጌሻዎቻችን አሉ። እነዛን የማሰልጠን የማስተማር ስራ እንትን አላለም። ይሄ ሁሉ ምንድን ነው እንግዲህ በዚህ በኩል ትኩረት አለመምጣቱ። አሁን ችግሮች መጡ። አሁን የተጎዱ ወታደሮች አሉ። እነዚህ ደግሞ ትናንትና ወታደር ነበሩ፣ ገበሬ ነበሩ፣ ተማሪ ነበሩ፣ ምሁራን ነበሩ። አሁን እጅ እግር ተቆርጧል። ይህን ለማድረግ ደግሞ በዚህ መሰረተ ልማቱ ማደግና መስፋፋት አለበት። እንደሌላው ጤና ተቋሙ በደንብ ይህን ይዞትና እንደሚያስፈልግ በየሰፈሩ እኮ በወለምታ እንትላለ ጣታቸውን ፋብሪካ ውስጥ ሲሰሩ ጣታቸውን የተቆረጡ ሰዎች አሁንም እኮ 5-4 ሺህ ብር ነው ኢንሹራንስ የሚሰጣቸው። ያንን ግን የሚተካ አካል ያስፈልጋል፣ ኮስሜቲካሊ እንዳይሻቀቁ። እንደው ይሄ እንግዲህ ከምንሰጠው የግንዛቤ የመፍጠር ባሻገር እዛ ድረስ መድረስ አለብን። ኢንሹራንሶች ዛሬም የሰውን አካል የሚገምቱት ይህን ያህል ፐርሰንት ይህን ያህል ተጎዳ 10 ሺህ ብር 20 ሺህ ብር እያሉ ነው። ይሄ በእውነት አካሉን ላጣ ሰው እንደዚህ ብሎ እንትን ማለት እኔ ዘበት ቀልድም ይመስለኛል፣ ያናደኛል። ምክንያቱም እንዴት አድርገን በታድሶ እንትን ሊያገኝ የሚገባ ነው ከሰው ሰራሽ እኳል እንኳን ለመስጠት አንዳንድ ይቸገራሉ። በቃ እዛ የተቀመጠው ይህን ያህል አካሉ ጎሏል፣ ይህን ያህል እናደርጋለን ነው። በዛ በታድሶ በተከታታይነት ሊያገኝ የሚችልበት አዳዲስ የኢንሹራንስ ነው ችሉ መኖር አለባቸው ፈንክሽናል ሆኖ። ምክንያቱም ከሰው ጀርባ ቤተሰብ አለ፣ ልጆች አሉት። በጣም
እና ወደ ለምና መግባት ቀጣይ ህይወቱ ማሰብ ያስፈልጋል። በጣም ኢንሹራንሶች ቢዝነስ ብቻ አይደለም ማድረግ ያለበት በርግጥ ኮርፖሬት ሪስፖንሲቢሊቲ አለባቸው እንደዚህ እንደዚህ አይደልና ወደ ተነሳቱ ያገ ስንመጣ እኔ ያመለካከትም ችግር ይመስለኛል። አሁን አንዳንድ ሰዎች እንደው ስማቸውን ባልጠቅስልሽ ፖለቲከኞች ሆኑ አንዳንዴ ችግሩ ቤታቸው ገብቶ ይመጣሉ። ምንነችን ነገር ነው ታርጓስ ሲባል አይ እኔ ቤት መስ ይመጣል ያስብኝ ነው ይላሉ። በልጆቻቸው ብዙዎቹ አሁን የዲቨሎፕመንታል ዲዞርደር የሚባለው የልጆች አሁን መሰረታዊ ለሰው የሚያስፈልጉ ክህሎቶችን በራስ መብላት መጠጣት እድሜያችን ያህል እንደማከናውን ልጆች አሉ መማር የማይችሉ ለነዛ የሚያስፈልጉ ሰፋፊ የታድሶ ፍላጎቶች አሉ። እነዛን ለማድረግ እኛ እየታገልን ነው። ያን ለማድረግ በእውነት በጀት መመደብ አለበት። ከመንግስት እኛ ጥገኛ ሆነን መቀጠል እኛ በእርግጥ በየአመቱ የምናደርገው የተሻረ አመታዊ እግር ጉዞ ፕሮግራም አለ። ይሄ ከአስር ከመቶ በታች ከአመታዊ በጀታችን ነው። ግን አሁንም ጥገኝነታችን በውጭ አሁን አለ የእግር ጉዞ አሁን 60ኛ አመት ላይ እናደርጋለን። ባለፉት እንኳን ሁለት አመታት በዚህ በኮሮና ሴኩሪቲ ችግርም ኮሮናውም እንትን ብሎ ነበር። እኛ የእግር ጉዞ መጀመሪያ ሲጀምር ከጀነራል ጌት ትምህርት ቤት ነበር። ከዛ ቀስ እያለ ከግቢያችን ነው የምናደርገው። የ21 ኪሎ ሜትር ጉዞ ነው። የምንጋብዛቸው እዚህ አዲስ አበባ ውስጥ ያሉ ተማሪዎችን፣ የከፍተኛ ትምህርት ተቋማትን፣ ወጣቶች፣ አዎ በከተማ ውስጥ የሚኖሩ ኢትዮጵያውያንና ኢትዮጵያውያን ያልሆኑትን ሰዎች እንጋብዛለን። በዛ ላይ እንግዲህ እያንዳንዱ ሰው 21 ኪሎ ሜትሩን በኪሎ ሜትር ራሱን ወይንም የሚያውቃቸውን ሰዎች ስፖንሰር እንዲያደርጉት እያደረገ እንትን ይላል። ያ እንግዲህ በአመት ከ800 ከ900 ሺህ ብር አይበልጥም። እንዲህ ሲሳካም እንትን አሁን ሐዋሳም ጀምረናል፣ ድሬዳዋም ጀምረናል፣ አስተዋውቀናል። ለእኛ ትልቁና ዋና ደግሞ ግንዛቤ መፍጠር ነው። ከዚህ ጋር በተጨማሪ እና ሰዎች ሲጓዙ ቁምጣ ለብሰው ውሃ ይዘው በእጃቸው ቲሸርቶች አድርገው አካል ጉዳተኝነት አለመቻል አይደለም እኔ ለዚህ ልጅ መጓዝ አንድ ነገር ላድርግ እያሉ ሲሄዱ አንዳንድ ነገር ነው። ግን የቻለንጅ ነበረው። የሚዲያ ተቋማት እነዚህ እንደዚህ ልናደርግ ስንላቸው ስንት ከፍሉናላችሁ ይላሉ። የሚጠይቁት ደግሞ 300-400 ሺህ ነው። ፕራይም ታይም ከተባለ ደግሞ ሌላ ነገር ነው። እና ኃላፊነት ያለ መውሰድ አለ። በተለይ ባለፉት 27 ዓመታት የነበረው እንትን ለመርዳት ያለው እንትን በሚዲያዎች አካባቢ ኢንክሉዲንግ የመንግስት የሚዲያ ተቋማት፣ ሌሎችም እንደዚሁ ፓርቲ ተቋማት ስንት ከፍሉናላችሁ ነው። ኃላፊነት የለባችሁም ይሄን ለማድረግ እና ይላሉ። እንግዲህ እነሱም ደግሞ እንግዲህ ወይ ሰርታችሁ ደሩ ተብለው ሊሆን ይችላል። አንዳንዶቹም እንደዛ ይሉን አለ። በዚህም እነዚህ ሁሉ እንግዲህ ኮርኔት ሊሆን እንትን ነው የሚያስፈልገው። እንደ ግለሰብ እንደ ማህበረሰብ ኃላፊነት አለበት እና የሚዲያ ተቋማትም እንደ አንድ ቢዝነስ ተቋም ይሄ ኃላፊነት አለባቸው። ይሄ ነገር የተጀመረው ታላቁ ሩጫ ከመጀመሩ በጣም ብዙ ቀድሞ ነው እና አሁን ጊዜ ነው። በ52 ዓመት የተደረገው እና ከዛ በፊት ነው የተደረገው። ታላቁ ሩጫም ውስጥ እኛ ነን የዚህ ቼሩን እንትን እንዲገባ ያደረግ ነው እና ታስታውሻለች። እና ትልቅ ነገር ግን ችግሩ እዛም ላይ ታላቁ ሩጫ አዘጋጆችም እኛን ነገር ብናመጣውም እኛ እንደፈለገ ነው ሳይሆን በኋላ እንግሊዞችም ሲገቡ ኤምባሲዎችም ሲገቡ በኋላ ነው ያስገቡት። ደግነቱ ቀጥሏል። ጥሩ ነው፣ እናደንቃለን ያን ነገር። አሁንም ግን የኢትዮጵያ ታላቁ ሩጫ ከፍተኛ እንዲሆን ዘመናዊ መወዳደሪያ መምጣት አለበት። ግን አሁንም ዊልቸሮ ችግር አሉበት። ያን ዊልቸር በጣም ተቸግረን በአመት 300 ወይም 200 ነው የምናመርተው። ስለም ግን ሂዱ በጣም ቢያንስ እንደ ዓለም ጤና ድርጅት ካሉት የእንቅስቃሴ ችግሮች 5% ዊልቸር ይፈልጋሉ ይላል። እንግዲህ ጥናት እንግዲህ 20 ሚሊዮንን 5% ወሰጅነ በማናቅም ነው ዊልቸሮች ለማስገባት መንግስት ቢፈቅድም የከስተምስ ፕሮሲጀር ደግሞ የጉምሩክ በጣም አስቸጋሪ ነው። በጣም እና አሁን እኛ ባለፈው በዶኔሽን 200 ዊልቸሮች አምጥተን የመጣው አዲስ ፕሮሲጀር ያን ነገር የሰጧቸው ዶነሮች ሰርቲፊኬት ያምጡ ተባል። ኮሮና ገብቷል። ማስረዳት ስላልቻለን 316 ሺህ ብር የወደብ ክራይ ከፈለ ያለበለዚያ ይመለሳል ተባለ። ይህንን እንግዲህ አልቅሰን ብናገር ያዳመጠን ሰው የለም። 316 ሺህ ብር ከፈለ እና ያ ነገር መንግስት ቀረጥ አልጠየቀንም። ግን እዛው ወደቡ ላይ በመቀመጡ አንፈልገው ምን ደግሞ ሰዎች ለቦታው ግዴታ ነው። አሁን ደግሞ ዊልቸር የምንፈልግበትም ጊዜ መጣና የሁሉንም ድጋፍ ይጠይቃል። ግንዛቤም አመለካከትም ችግር ነው። አንዳንዴ ማገናዘብም ትምህርቱን አላለም። ሁሌ ዳጉ ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጎ
ሁሌ ዳኩ